ረገጽ የሚነበብ ደስታ ከልብ የሚፈልቅ ስሜት የ28ኛ ዙር የመቀለ ዩኒቨርሲቲ ተመራቂ ተማሪዎች ድባብ ይህ ነው። የመቀለ ዩኒቨርሲቲ በዛሬው ዕለት 2390 የመጀመሪያ ዲግሪ እና አንድ የሶስተኛ ዲግሪ ተማሪውን አስመርቋል። ይህንን ቃሌን እንድጠብቅ ፈጣሪ ይርዳል። በዩኒቨርሲቲው የምርቃት ስነ ስርዓት ላይ የተገኙት የሳይንስና ከፍተኛ ትምህርት ሚኒስትር ዴኤታና የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ ለተማሪዎች የእንኳን ደስ አላችሁ መልእክታቸውን አስተላልፈዋል። ዶክተር ሙሉ የዛሬ ተመራቂ ተማሪዎች በብዙ ፈተናዎች ውስጥ ያለፉ በመሆናቸው የተለዩ ናቸውም ብለዋል። የነበረውን ፈታኝ ጊዜ አልፋችሁ ተቋቁማችሁ በተለይ ተማሪዎችን መስተማሪዎችን በጋራ ይህን ውጤት በመስራችሁ እንኳን ደስ አላችሁ ይላሉ። ከዚህ በመቀጠል እንደ አገር አገራችን የምትፈልግ ሰላም ነው፣ አገራችን የምትፈልግ ልማት ነው። ከዚህ ውጭ ለአገራችን ለማንኛውም ህዝብ ግጭት አይጠቅምም። በተለይ የሰላም ዋጋ ምን እንደሆነ እናንተ በቅርብ አይታችሁታል። ሰላም ሲናጋ የተሟላ የሰው ህይወት መቀጠል አይችልም። ሰላም ከሌለ የሰዎች ህይወት ይናጋል፣ ንብረት ወድማል፣ መረጋጋት አይኖርም። ይሄ ከሌለ ደግሞ በተለይ ደግሞ መማር ማስተማርም አይኖርም ማለት ነው። ስለዚህ ሰላም ትልቅ ዋጋ አለ። ስለዚህ እናንተ የመቀለ ዩኒቨርሲቲ የዛሬ ወሮ ተመራቂዎች ከማንም በላይ የሰላም ትርጉም ትገነዘባላችሁ ያውቃል። ሚኒስትር ዴታው በእንኳን ደስ አላችሁ መልእክታቸው በቅርቡ በትግራይ ክልል በተካሄደው የህግ ማስከበር ዘመቻ በመቀለ ከተማ በመቀለ ዩኒቨርሲቲና ተማሪዎች ላይ ምንም አይነት ጉዳት እንዳይደርስ ላደረጉ የመከላከያ ሰራዊትና የፌዴራል ፖሊስ አባላት ምስጋናቸውን አቅርበዋል። አሁን በተለይ በትግራይ ክልል የተፈጠረው ግጭት በተለይ መቀለ ከተማ ምንም ሳይሆን ምንም ጦርነት ሳይከፈት በሰላማዊ መንገድ እናንተም ለዚህ ቀን እንድደርሱ በፌዴራል መንግስትና በመከላከያ ኃይላችን የተደረገው ጥረት በጊዜያዊ አስተዳደሩ ስም ላመሰግን እወዳለሁ። ምክንያቱም በዚህ አካባቢ ግጭት ቢሆን ጦርነት ቢኖር በዚህ ከተማ አደጋው የሰፋ ይሆን ነበር። ለዛሬ ወንድ ብለን ይህን በዓል አናከብሮ ነበር። ስለዚህ ይህን ትልቅ ስራ ትልቅ አክብሮት መሰጠት አለበት። የዛሬ ተመራቂ ተማሪዎችም በሰዓት እንደተፈተነ ወርቅ ነጥረው የወጡ ናቸው። ተማሪዎቹ በብዙ ተፈትነው ለዚህ ቀን በመድረሳቸው የተሰማቸውንም ስሜት አጋርተውናል። በጣም በጣም ደስ ብሎኛል። በጣም ብዙ ችግር ነበር እና ይህን ቀን በማየታችን በጣም ደስ ብሎናል። እንደ ተማሪም እንደ መጀመሪያ ዲግሪም በጣም እንጓጓለት ቀን ነበረ እና ያው ፈተና ነበረ፣ ግን እዚህ ቀን በመድረሳችን በጣም ደስ ብሎናል። ኮቪዱ ነበር። በኮቪዱ ምክንያት ተቋርጦ ነበር ትምህርት ይታወቃልና ሰው ለብዙ ጊዜ ከትምህርት ገበታ ውጪ ተማሪዎች የሆኑበት ሁኔታ አለ። ሰው እሱም የራሱ የሆነ ቻሌንጅ አለው። ድጋሚም ስንገባ ግቢ በገባን በተወሰኑ ሰዓታቶች ውስጥ ነው ሌላ ቻሌንጅ ክራሲስ ብንለው ይቻላል እና ሌላ ችግር ውስጥ የገባ ነው እና 100 ቀን 60 ቀን እየቆጠርን አይደለም እዚህ የደረስ ነው። ድንገት ነው እንደምንመረቅ ሁላ ያወቅ ነው እና በጣም ለየት ያለ ደስታ ነው የተሰማን። ከመጠን በላይ ያለፈ ስሜት ነው የሚሰማኝ። በቃላት ራሱ ለዚህ ይከብዳል። እዚህ እንደርሳለን ብለን አላሰብንም በአብዛኞቻችን እና በጣም ሁል በጣም ለሁሉ ነገር እኔ አይደለም እመረቃለሁ ምናምን እማራለሁ የሚለው ስሜት ሳይሆን ህይወቴ እንዴት አወጣለሁ፣ ቤተሰቦቼ ጋር እንዴት ይገናኛለሁ፣ በእምነት መንገድ እሄዳለሁ የሚል ነበር እንደ ስሜት ነበረብኝ ማለት ነው። ግን የተመሰገነ ሆኖ ዛሬ ለዚህ ቀን በቅ ለእኔ እቺ ቀን ሁለተኛ ቀን የተወለድኩባት ነው። በዛሬ ደግሞ ሁለተኛ ጊዜ ወደ ሳር መቀላቀልበትን ማረጀን ያገኙባት ቀን ነው። ለዚህ ለየት ያለች ልደት ነች። በቃ በተለይም ባለፉት አመታት ከቤተሰብ ርቀው ሳለ እንደ ሁለተኛ ቤትና ቤተሰብ ለሆናቸው የመቀለ ከተማ ነዋሪ ምስጋናቸውን ያቀረቡት የመቀለ ዩኒቨርሲቲ ተመራቂ ተማሪዎች በቅርቡ ባጋጠመው ችግርም ህዝቡ ከጎናቸው ባለመለየቱ ምስጋናቸው የላቀ ነው። እኔ ከአይደር ሄልዝ ሳይንስ ዲፓርትመንት ነው የመጣሁትና የአይደር ማህበረሰብ በጣም ማመስገን እፈልጋለሁ። በዛ አስቸጋሪ ሰዓት ውስጥ ከጎናችን ሆነው በርቱ አይዟችሁ እያሉ ለዚህ አድርሰውናልና እነሱ ማመስገን እፈልጋለሁ። ትግራይን ህዝብ በጣም አመሰግናለሁ። ካፌ ስንገባ እኮ ቢያንስ ስንጨነቅ አይዟችሁ አትጨነቁ፣ ህይወት ቢያንስ እናንተ ያላችሁ ማለት እናንተ ያለውን ነገር እናንተ ትኖታላችሁ፣ መጨነቅ አስፈላጊ አለም አትጨነቁ የሚሉ ሁሌም የሚያጽናኑን
በየሰዓቱ እየመጡ ያወያዩ ጓደኞቻችሁ ነበሩ ከውጭም እየመጡ አይዟችሁ ምንም ነበሩ ጠቅላላ ደግሞ ለበከላካ ያሰርቱ ይሙ አለፈው መጥቶ እንደገቡ አይዟችሁ ከዚህ በኋላ ምንም አይፈጠርም ተመረቃላችሁ ትምርታችሁን ተመራችሁ ነው የምትይሩ ቴምቦይን ባለነዛችሁ ተብሎ ተስፋ የሰነቁብና ተስፋ የዘሩብን መከላካዮችም በጣም አመሰግናለሁ በአጠቃላይ ሰላማችሁ ይብዛ ይበቃ የመቀሌ ህዝብም መከላካዩም ደግሞም ማለት ነው ከ28ኛው ዙር የመቀሌ ዩኒቨርሲቲ ተመራቂ ተማሪዎች መካከል 30 በመቶዎቹ ሴቶች ሲሆኑ ዩኒቨርሲቲው በኮሮና ቫይረስ መከሰት ምክንያት ትምህርት በሙሉ አቅሙ ባይጀምርም አሁን ላይ በ383 የአካዳሚክ የትምህርት ፕሮግራሞች ከ30000 በላይ ተማሪዎችን እያስተማረ ይገኛል ለፋና ብሮድካስቲንግ ኮርፖሬት ለተጠናቀረው ዘገባ ምስክር ስናፍቅ ከመቀለ